ሰላም ጤና ይስጥልኝ ከምን ጊዜ ሚዲያ የዕለቱን ዜናዎች ይዘን ቀርበናል በቅድሚያም አርስተ ዜና ትላንት በተንቀሳቃሽ ምስል ሲዘዋወር የታየውን አሰቃቂ የደቦ ፍርድ አጣርቶ እርምጃ እንደሚወስድ መንግስት አስታወቀ የብፁ ወቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር ዛሬ በመስቀል አደባባይ ተካሄደ ወደ አማራ ክልል እየገቡ ያሉ የትግራይ ተፈናቃዮች ቁጥር እየጨመረ መሆኑ ተገለጸ ተሰባ በላይ ኢትዮጵያውያን ከዩክሬን ተነስተው ፖላንድ ገብተዋል ተባለ ትላንት በተንቀሳቃሽ ምስል ሲዘዋወር የታየውን አሰቃቂ ደቦው ፍርዳ አጣርቶ እርምጃ እንደሚወስድ መንግስት አስታወቀ ከትናንት ጀምሮ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው አሰቃቂ ተንቀሳቃሽ ምስል ቁጣና ውግዘትን የቀሰቀሰ ሲሆን በርካቶች መንግስት በድርጊቱ ፈጻሚዎች ላይ እርምጃ እንዲወስድ እየጠየቁ ነው ይህንንም ተከትሎ የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ ድርጊቱ ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ ውስጥ መፈጸሙን አመልክቶ እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል አውግዞታል ገጾች ላይ በስፋት የታየው ተንቀሳቃሽ ምስል የደንብ ልብስ የለበሱ የጸጥታ ኃይሎችና ሌሎች ግለሰቦች በህይወት ያሉ ሰዎችን በአሰቃቂ ሁኔታ በእሳት ተቃጥለው እንዲሞቱ ሲያደርጉ የሚያሳይ ነው በተንቀሳቃሽ ምስሉ ላይ የአሰቃቂው ድርጊት ሰለባ የሆኑት ግለሰቦች ማንነት የማይታይ ቢሆንም ድርጊቱን የሚፈጽሙት ሰዎች ገጽታ በተወሰነ ደረጃ ይታያል ይህንን ሁኔታ የሚመለከቱ ሰዎች በአካባቢው ላይ እንዳሉ ቪዲዮ ላይ በተጨማሪ ይታያል የመንግስት ኮሚኒኬሽን በመግለጫው ድርጊቱ ከማንኛውም ህሳቤ ያፈነገጠ እና እጅግ አሰቃቂ ወንጀል ነው ሲል ያወገዘው ሲሆን ጨምሮም የድርጊቱ መነሻም ሆነ ማንነት ምንም ይሁን ምን መንግስት ይህን አይነት ፍጹም የራቀ ና ጭካኔ የተሞላበትን ድርጊት የፈጸሙ አቃላትን አጣርቶ ህጋዊ እርምጃ ይወስዳል ብሏል ይህንን ክስተት በተመለከተ ከቤኒሻንጉል ጉሙዝ ክልል ባለስልጣናት በኩል እስካሁን የተሰጠ ምንም መግለጫ የለም የቤኒሻንጉል ጉሙዝ ክልል በሀገሪቱ ከፍተኛ የጸጥታ ችግር ካለባቸው አካባቢዎች መካከል የሚጠቀስ ሲሆን ታጣቂዎች በተደጋጋሚ በሚፈጽሟቸው ጥቃቶች ሳቢያ በተለያዩ ጊዜያት በርካቶች መገደላቸው ሲዘገብ ቆይቷል በተጨማሪም የሚፈጸሙ ጥቃቶችን በመሸሽ በሺዎች የሚቆጠሩ የክልሉ ነዋሪዎች እዚያው ክልል ውስጥና ከክልሉ ውጭ ባሉ አጎራባች ክልሎች ተፈናቅለው ይገኛሉ ባለፈው ሳምንት በእነዚሁ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ቢያንስ ሀያ ሰዎች መገደላቸውን መዘገቡ ይታወሳል የመንግስት ኮሚኒኬሽን አሁን ባወጣው መግለጫ በቤኒሻንጉል ጉሙስ ክልል የተለያዩ አካባቢዎች የሚታየውን ህገ ወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከፌዴራል መንግስት የተውጣጡ የጸጥታ አካላት ጋር በጋራ እየሰሩ መሆናቸውን አመልክቷል ባለፉት ሁለት ዓመታት ውስጥ የተከሰቱ ጥቃቶችንና መፈናቀሎችን ተከትሎ በርካታ የክልሉ አካባቢ በክልሉና በፌዴራል መንግስቱ የጸጥታ ኃይሎች በሚመራ የእዝ ማዕከል ወይም ኮማንድ ፖስት እየተዳደረ ይገኛል የብዙ ወቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ዛሬ በመስቀል አደባባይ ተካሄደ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አራተኛው ፓትርያርክ የብፁ ወቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ዛሬ ጠዋት ከሀሌሉያ ሆስፒታል በመነሳት በመስቀል አደባባይ ተከናውኗል የብዙ ወቅዱስ አቡነ መርቆሪዎስን የሽኝት መርሃ ግብርና ስርዓተ ቀብርን በተመለከተ ትናንት መግለጫ የሰጡት የቅዱስ ሲኖዶስ ዋና ጸሐፊ ብፁ አቡነ ዮሴፍ ቅዱስነታቸው ካረፉበት ዕለት አንስቶ አብይ ኮሚቴ በማቋቋም የተለያዩ ስራዎች ሲሰሩ ቆይተዋል ብለዋል በዚህም መሰረት ከሐሙስ መጋቢት አንድ ቀን እስከ አርብ መጋቢት ሁለት ቀን 2014 ዓ.ም ድረስ ይፋዊ የሐዘን ቀን ታውጆ የምነት ተቋማት መሪዎች የመንግስት ባለስልጣናት መንግስታዊ ያልሆኑ ድርጅቶች መሪዎች የሀገራት አምባሳደሮች እና ምዕመናን በመንበረ ፓትሪያርክ ጽርሃ ተዋህዶ አዳራሽ በመገኘት በሐዘን መግለጫ መዝገብ ላይ ሐዘናቸውን እየገለጹ ይገኛል ሲሉ አስታውቀው ነበር በዚህ የቅዱስነታቸው የሽኝት መርሃ ግብር ላይም ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትሪያርክ ቅዱስ አቡነ ማትያስ ብዙዋን ሊቃነ ጳጳሳት ብዙዋን አባቶች የተለያዩ የአገር ውስጥ የሃይማኖት ተቋማት መሪዎች የተለያዩ አገራት እህት አብያተ ክርስቲያናት መሪዎች የገዳማትና አድባራት አስተዳዳሪዎች የቅዱስነታቸው ወዳጅ ቤተሰቦች እና የተለያዩ የመንግስት የስራ ኃላፊዎች መገኘታቸው ከከንቲባ ጽፈት ቤት የተገኘው መረጃ ያመለክታል በዛሬ ሁለት ቅዳሜ መጋቢት ሶስት ቀን የቅዱስነታቸው አስክሬን ከሀሌሉያ ሆስፒታል በክብር ወደ መስቀል አደባባይ ያመራ ሲሆን በርካታ ምዕመናን በቦታው ተቀብለውታል በመንበረ ጸባውት ቅድስት ስላሴ ካቴድራል ለሊቱን የተለያዩ ሥርዓቶች ከተከናወኑ በኋላ ፓትሪያርክ አቡነ ማቲያስ ብፁዓን አባቶች የአብያተ ክርስቲያናት ተወካዮች የመንግስት ባለስልጣናት ምዕመናን በተገኙበት ስርዓተ ቀብራቸው ይፈጸማል የካቲት 25 ቀን 2014 ከዚህ ዓለም ድካም ያረፉት ብፁዕ ቅዱስ አቡነ መርቆሪዎስ በ 198 ነሐሴ 29 ቀን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ፓትሪያርክ ተብለው የተሾሙ ሲሆን ላለፉት 34 ዓመታት በፓትሪያርክነት አገልግለዋል ብዙ ቅዱስ አቡነ መርቆሪዎች የቤተ ክርስቲያኗ ትምህርት የሆኑትን አቋቋም ድጓና ዝማሬ መዋስእት በላቀ ሁኔታ የተማሩ መሆናቸው ተዘግቧል የብዙ የቅዱስ አቡነ መርቆሪዎች የቀብር ስነስርዓት ነገ በቅድስ ስላሴ ካቴድራል የሚፈጸም ይሆናል ወደ አማራ ክልል እየገቡ ያሉ የትግራይ ተፈናቃዮች ቁጥር እየጨመረ መሆኑ ተገለጸ ከአክሱም ከመቀሌና ከቆቦ ከተማ ዙሪያ አካባቢዎች የተፈናቀሉ ተፈናቃዮች የቆቦ ከተማን እያጥለቀለቋት እንደሆነ የቆቦ ከተማ ነዋሪዎችና ባለስልጣናት አመለከቱ በሰሜን ወሎ የቆቦ ከተማ ከአካባቢውና ከትግራይ በሚመጡ ተፈናቃዮች እጅግ መጨናነቋን ነዋሪዎችና ባለስልጣናት እየተናገሩ ነው በየቀኑ እስከ ሺህ ተፈናቃዮች እየገቡ እንደሆነም ተመልክቷል የዞኑ አስተዳደር ደግሞ ተፈናቃዮችን ከከተማ ወጣ ባለ ቦታ ለማስፈር እየሰራ እንደሆነ አመልክቷል አንዳንድ ተፈናቃዮች የመጠለያም የምግብም ችግር አለብን እያሉ ነው ከቅርብ ጊዜ ወዲህ በህወት ቁጥጥር ስር ባሉ የቆቦ ና አካባቢ ከተሞች ነዋሪዎች በከፍተኛ ሁኔታ ወደ ከተማዋ እየተፈናቀሉ እየገቡ እንደሆነ የአካባቢው ነዋሪዎች አመልክተዋል ሌላው የቆቦ ከተማ ነዋሪም ተፈናቃዮች በከፍተኛ ሁኔታ ወደ ከተማዋ እየገቡ መሆኑን ጠቁመው ከትግራይ ክልልም ተፈናቃዮች ወደ አካባቢው እየገቡ እንደሆነና እርሳቸው የሚያውቁት ሰው እንደሚገኝበት ተናግረዋል ጎለሻ ከተባለ አካባቢ ከሳምንት በፊት ተፈናቅለው ቆቦ የሚገኙ አንድ ተፈናቃይ እስካሁን ምንም የተደረገላቸው ነገር እንደሌለ አስረድተዋል የቆቦ ከተማ አስተዳደር ብልጽግና ፓርቲ ኃላፊ አቶ ተስፋ ሞላ ከትግራይ ክልል ጭምር ከፍተኛ ቁጥር ያለው ተፈናቃይ ወደ አካባቢው ቢደርስም ካለው ቁጥር አንጻር ድጋፉ በቂ አይደለም ነው ያሉት ከ56000 በላይ ተፈናቃዮች በተለያዩ አቅጣጫዎች መግባታቸውን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ አቶ አለሙ ይመር አስረድተዋል በየቀኑ ከአክሱምና መቀሌ ጭምር ከቆቦ ዙሪያ አካባቢዎች ወደ ቆቦ ከተማ 5000 ተፈናቃዮች እየገቡ ከተማዋን በማጨናነቃቸው ወደ ሌላ ቦታ ለማስፈር ስራዎች መጀመራቸውን አቶ አለሙ ገልጸዋል በአማራ ክልል በተለያዩ ክልሎች በተፈጠሩ ግጭቶች ምክንያት ከ900 ሺህ በላይ ተፈናቃዮች በክልሉ ሲገኙ በቅርቡ ከነበረው ጦርነት ጋር በተያያዘ በተፈጠረ ቀውሱ ደግሞ ከ11 ሚሊዮን በላይ የክልሉ ነዋሪዎች ለችግር የተዳረጉ ናቸው ዘገባው የጀርመን ድምፅ ነው ከሰባ በላይ ኢትዮጵያውያን ከዩክሬን ተነስተው ፖላንድ ገብተዋል ሲል በኢትዮጵያ የፖላንድ ኤምባሲ ገለጸ በአዲስ አበባ የሚገኘው የፖላንድ ኤምባሲ ሩሲያ ዩክሬን ላይ ወረራ ከፈጸመች በኋላ በፖላንድ ስላለ ሁኔታ ከተማሪዎችና ከቤተሰቦች በርካታ ጥያቄዎች እየደረሰው መሆኑን ገልጸዋል በፖላንድ ግዛት ምንም አይነት የፀጥታ ችግር የለም ያለው ኤምባሲው እንደ ሁልጊዜው ዩኒቨርሲቲዎች ናቸው፣ ትምህርትም ቀጥሏል እንዲሁም ሆስፒታሎች የትራንስፖርት አገልግሎቶች ና ቢሮዎች ሁሉ ስራ ላይ ናቸው ብሏል በአሁን ሰዓት ከ1500 በላይ ተማሪዎች በፖላንድ ትምህርታቸውን እየተከታተሉ እንደሚገኙም ተጠቁሟል ኤምባሲው ሩሲያ በዩክሬን ላይ ወረራ ከፈጸመች አንስቶ ከ15 ሚሊዮን በላይ ሰዎች ጦርነት ሸሽተው ወደ ፖላንድ መግባታቸውን አመልክቶ ከእነዚህም መካከል በርካታ አፍሪካውያን እንደሚገኙበትና ከ7 በላይ የሚሆኑትም ኢትዮጵያውያን መሆናቸውን ገልጿል ፖላንድ ጦርነት ሸሽተው ወደ ሀገሯ የሚመጡ ሰዎች ድንበር ላይ የተቀላጠፈ አገልግሎት እንዲያገኙ ጥረት ላይ መሆኗን እንዲሁም ምግብና መጠለያን ጨምሮ አስፈላጊ የሆኑ ድጋፎችን እያቀረበች እንደሆነ በአዲስ አበባ የፖላንድ ኤምባሲ አስታውቋል የመጋቢት 3 2014 ዕለታዊ ዜናዎችን ያቀረብኩላችሁ ሁሪዮት አለሙነኝ ነኝ ከቀሪ የምንጊዜ ሚዲያ ፕሮግራሞች ጋር ሰላም ሁኑ